እትዝመጽእ ወለዶ መጽዩሎ ተንሱ ብዓጀብ ምቀበሎ ሃየ በትዝርድኦ ዝፈልጦ መርሓባ ብድሓን ምጻእ ዌልካም ቪልኮመን ቤንቬኑ ቤንቬኑቶ ንበሎ ዓቦ ንግበር ሓቦ ማያውዒና እግሩ ንሕጸቦ ነብላዓዮ ነስትዮ ነጽግቦ ነማምቆ ጋብን ደርቦ ነሰንዮ ነኽብቦ በትሩባ በትጐቦ ምስ ዓበየ ኽዓጅቦ ይምሃር የጽንዓዮ የንብቦ እቲ ባህሊ እቲ ታሪኽ ዓደግቦ ዓደረኻ ንብሎ ንላቦ ዓደረኻ ኣሕሊፍካ ኸይትህቦ ንሓላፍ መገዲ ንወደቦ Eritrea is Africa's youngest nation and one of the poorest. Strategically vital to the stability of the region and the wider global agenda, Eritrea is struggling to balance the needs of its people with the perceived threats to the nation. We have a rare interview with the president, the man responsible for steering the country towards success or disaster. Mr. President, thank you very much for joining us on. How long are you willing to send young Ethiopians, the future of this country, to the war in the north to be killed or maimed? If your country is not on war footing, how come there's so much repression? There's no freedom of the press, there's no freedom of speech. The war in the north to be killed or maimed? In the first place, it is that I wish to send even a single individual to the north. And we don't want the war either. We did not start it. We have inherited the very noble value from our forefathers, and that is the national identity of the country. So if there is a challenge against this supreme value, we have no alternative but to defend ourselves. There's no freedom of speech. I can understand where you come from. And this is again another boring joke. Based on fabrications. What, can anybody leave the country when they want to? Did you enjoy the show yesterday? Can anybody leave the country when Did they want to? Did you enjoy the show yesterday? Supposing these rebels manage to capture the city of Asmara and declare independence, well, that does not mean that the war has come to an end. Never. It will never come to an end. If they have this illusion, they are fighting for the unending and interminable extermination of the people. Can anybody leave the country when Did they want to? Did you enjoy the show yesterday? Can anybody Did leave the country when they want to? Did you see people in the streets? Anybody can leave this country anytime. If they can get a passport. What is it to get a passport from a country? You deserve to be a citizen. ከመይ ትውዕሉ ክብራት ተኸታተልትና ትሕዝቶ መስትያት ቤትና ይጅምር ኣሎ ምሳና ጽንሑ ህግደፍ'ዶ ደርጊ መግዛእቲ ብዓድዶ ጭቆና ብወዲ ዓዲ ባርነት ባርነት ስለ ዝኾነ ንምውድዳር ዘይኮነስ እቲ ነገር መለሳ ከም ዘይብሉ ንምንጋር እዩ ብዘበን ደርግ ሰብ ይግፋዕ ህዝቢ ይከላበት ነይሩ ሕጂ እውን እቲ መከራ ካብኡ ብዝኸፍአ ይቕጽል ኣሎ ኣብ እዋን ደርግ እቶም ፈዳይን ኮይኖም ኣብ ውሽጢ ከተማ ስርሖም ዝሰርሑ ዝነበሩ ኤርትራውያን ብገለ ኣጋጣሚ ኣብ ትሕቲ ወተሃደራት ደርግ ምስ ዝወድቁ ናብ ቤት ማእሰርቲ ተላኢኾም ይእሰሩን ይርሸኑን ነይሮም እቲ ዝገርም ግን ንመብዛሕትኦም ስድራ ቤታቶምን መቕረቦምን ኣበይ ከም ዝተኣስሩ ይፈልጡን መግቢ እውን የመላልስሎም ነይሮም እዮም ኣነ እኳ በዛ ዓይነይ ገና ብህፃንነተይ ዝረእኽዎ ሓደ ሓቂ ኣሎ ኣብ ዘበን ደርግ ቀዳማይ ክፍሊ ኢለ ክጅምርን ከለኹ ዝመሃረሉ ዝነበርኩ ቤት ትምህርቲ ፊት ቤት ትምህርቲ ማርያም ግቢ ማለት እዚ ሎሚ ቤት ትምህርቲ ላልምባ ተሰሚዩ ዘሎ ስለ ዝነበረ ኣብቲ ግዜ ብዙሓት ኣባላት ስድራ ናይ ፖለቲካ እሱራት ስልጣን ሒዞም ንመቕርቦም መግቢ ከመላልሱ ይዕዘቦም ነይረ እንተሎሚ ግን እቶም ብፖለቲካ ተኣሲሮም ዘለዉ ኤርትራውያን ኣበይ ከም ዘለዉ ኣይፍለጥን ጥራሕ ዘይኮነ ቤተሰብ ከይበፅሖምን መግቢ መሳሊ ከየመላልሰሎምን ዝተኸልከለ እዩ ሕሰብዎ እቲ ኣብ እዋን መግዛእቲ እዩ እዚ ከዓ ከምቲ ዝንገረና ኣብ እዋን ነፃነት ደርግን ህግደፍን ናይ ሓደ ሳንቲም ክልተ ገጻት እኳ እንተኾኑ እቲ ናይ ህግደፍ ግን ካብቲ ናይ ደርጊ ዝኸፍአ ከም ዝኾነ እዘን ዝሓለፋ 32 ዓመታት ምሂረናና እየን ደርግስ ኩሉ እንተገበረ ባዕዳዊ ስለ ዝኾነ ትቕበሎ ኢኻ እንተ በቲ ሓወይ ኢልካ ኣሚንካ ባዕልኻ ኮስኩስካ ዘዕብኻየ ውድብ ከምዚ ዝኣመሰለ ጭካ ንኽወርደካ ግን ዘስደምም እዩ
ኣብ እዋን ደርግ እተን ዝርከበን ጣልያን ዝሓደገን ፋብሪካታት ገሊአን ዓንየን ገለ ግን ሰለይ እናበላ ስርሐን ይቕፅላ ነይረን። እዘን ፋብሪካታት ሎሚ ኣብ እዋን ህግደፍ ኣሰረን ጠፊአን እየን። ሎሚ ኣብ ኤርትራ ህግደፍ ንበይኑ ጥራሕ ዘይኮነ ምስ ደርግ ተደሚሩ እዩ ንህዝቢ ኤርትራ ብሓባር ዝቕጥቅጦ ዘሎ። ብስምረት ህግደፍን ደርግን ከዓ ሓፋሽ ተበሳቢሱ። ደርግ ክምለስ ኢሉ ዝገመተ እኳ እንተዘይነበረ እንሆ ግን ብዓይንና ርኢና ክሳብ ንኣምን ህላወ ደርግ ክውን ኮይኑ ህዝቢ ኤርትራ ህግደፍን ደርግን ተበራርዮምሉ። ሎሚ ከዓ ንጥፍኣቱ ሓደ ኮይኖም መፂኦሞ። ንስለ ሕቶ ደርግ ዶ ህግደፍ ይሓይሽ እንተይልና ምናልባት ኣብዛ ትቕፅል ነዊሕ ዝገበረት ዝፀንሐት ግጥሚ መልሲ ክትረኽቡ ኢኹም። ህግደፍ ዶ ደርጊ ብገባብ ብሜላ ብስርዓትን ብሕግን መኖም ከም ዝገድድ መኖም ከም ዝጭክን ኣወዳዲረዮም ህግደፍን ደርግን። ስርዓት ደርጊ ጓና ክንሱሲ ካብ ኢሳያስ ካብ ዝስሑ ርእሲ ንመስኪንስ መንግስቱ የናሕሲ ገዛ ኽራይ ሕሱር እኽልስ ቤዛ ሕሱር እንተተኣሰርካ ቤት ፍርዲ ትቐርብ ስድራኻ ይርዩኻ ጠበቓ ትረክብ እንተፈራሕካ እውን መልሓስካ ትእክብ ንኽትነብር ክትምርዖ ክትገይሽ ካብዚ ዘበነ ህባይ ካብ ዘበና ኻይሽ ሚእቲ ግዜ ዘበን ደርጊ ሓይሽ ናይ መኖም ሓለንጊ ትጉዕፅፅ ንሕጊ ህግደፍ ዶ ደርጊ ናየናዮም ዘንጊ ትቐብር ንሓቂ ምሰወዳ ደርኩስ ሚእቲ ግዜ ዘበን ደርጊ ሓይሽ ዓወት ንሓፋሽ ዶ ድል ለሰፊው ህዝብ መነኒ ምቅራ መነንከ ተኽስብ ምሰነፃፀርኩስ ኩለን መሸቀጢ መደናገሪ ሰብ ኣብ ስልጣን ከውጠጢ መሸፈኒ መርዚ መፋኾሰ ሕንዚ ከም ዝኾናስ ፈሊጠየን ሕጂ ንፍስምስ በለለይ መርፍእ መደንዘዚ ንምንታይ ደኣ እሞ ተጋዲልና ጠሚና ፀሚእና ዓሪቕና ኸርቲትና ሚእቲ ሽሕ ሰማእታት ኣናበስ ቀቢርና እንድዒ እንድዕታ እንድዒ እምባ እንተሲኢና መፀግዒ ጎልጎል እንተሲኢና መሳፍሒ ዳኛ እንተሲኢና ወሃብ ርትዒ ሕጊ እንተሲኢና መናስሒ ውላድ እንተሲኢና መዘናግዒ እኽሊ እንተሲኢና መቐውዒ ንፉስ ተኾንካ መጣቕዒ እንታይ ዶ ይበሃል ዘይንድዒ ዝኸበርኩም ኣሕዋት ኣዴታት ኣቦታት ሕልፈት ስቓይ መከራ ዓመታት ብልሓቱ ገድልና እንድዕሉ ንንግስነት ኢሳያስ ድዩታ ነይሩ እንድዒ እንድዒ እንታ እንድዒ ዕላማ ገድልናስ ብሓቅኸ እንድዒ ኣነስ ደንቆሮ የ ሕለፉን ኣብ ብልሒ ዝህቦብላ ንፋስ ዕልቕልቕ ማያሂ እንተነገረኩም መዓስ ከም ዝፅሒ ዓወት ንሓፋሽ ንጉሰ ሕዳር 14/2003 ዓ.ም መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቕ ዝተፈላለየ ፅሑፋት ተንቀሳቐስ ምስልታትን ቃለ ምሕትታትን ሒዛ ብዘካርያስ ክብሪ ኣብ እናተራድወት እትቐርብ መደብያ ከፎቲ ልሳነይ መን እዩ ዝዓፅወኒ ኣይሰገድን ኣነ ኣብ ጣዖት መላኺ ክጣወኽ ግና መሰለይ ፍትሒ